ኦኬ ተከበር፣ ሰላም አለይኩም ወራህመቱላሂ። ተከበራችሁ ወንድም ተማሪዎች፣ ይህ ትምህርት ከታተላችሁ ያላችሁ ዛሬ ኢንሻአላህ ለጀማሪዎች ተዘጋጀው በአብር ፒሲ ኤንድ ኢንፎርሜሽን ቴክኖሎጂ የተዘጋጀ ያለው ትምህርት 53ኛ ትምህርታችንን እንጀምራለን። ዊ አር ኦን ቻፕተር 5 ምዕራፍ አምስተኛ ላይ ነው። የትምህርቱ ከመጀመሪያ ጀምሮ 53ኛ ሌሰን ላይ ነው። ዛሬ ሪቫይዝ የምናደርገው ያው መጀመሪያ ቃል በተጋባ ነው መሰረት ምዕራፍ 1 እና 2ን እያየን ያለ ነው። ዛሬ ትምህርት አምስት እና ስድስትን ስለ ኢሜል ከቻልን ሰባትን ለማየት እንሞክራለን። ስለ ኢሜል ምንድን ነው የሚለውን ነገር ወይም ደግሞ አንድ ሰው ኢሜል የሚያስብበት ሰዓት ምን ምን ነገራቶችን ኮንሲደር ማድረግ መቻል አለበት፣ ኢሜልስ ምንድን ነው፣ ኢሜል እንዴት ክሬት ይደረጋል፣ ኢሜል ክሬት የምናደርግበት ሰዓት ምን ምን ነገራቶችን ማለት አለብን የሚለውን በአጠቃላይ በዚህ ሴሽን ውስጥ በዚህ ትምህርት ውስጥ ተካቷል ማለት ነው። ሶ ያው ይሄ ሪቪዥን ነው እንዳልኩትኝ፣ ሙሉ ለሙሉ ያንዳንዷን ነገር እዛ የጠቀስነው አንጠቅስም፣ ግን ሃይላይት ለክለሳ ይሆን ዘንዳ ወይም ለአዲስ በተለይ ለአዲስ ተማሪዎች ኢኒሼት ሲሆን ዘንድ ምናደርጋለን ዋና ዋና ነገራቶችን ጠቀስ ጠቀስ አድርገን ለማየት እንሞክራለን። እንግዲህ የበለጠ ያው ለሰት ትምህርቶችን ወደኋላ በመንካትል በሳት ሻላ ዛሬ እናገኛቸዋለን ማለት ነው። ኦኬ ዛሬ ቀጥታ ስለ ኢሜል ከመጀመሪያ በፊት የባለፈው ትምህርታችን ላይ አንድ ስለ እንትን ስናደርግ ስለ አንድ ፕሮግራም ስለ ኮምፒውተር ማለት ፕሮግራም የተደረገ ማሽን ነው ወይም ደግሞ እኛ የነገርነው ነገር ነው የሚሰራው ብለን አንድ ሲምፕል የሆነች ኮድ ወይም ደግሞ ሁለት ቁጥሮችን የሚደምር አሳይተን እየሰራን አልነበረም። እስኪ እሱን እንየው። ለምሳሌ ይሄኛው እዚህ ጋር እንደምናየው ይሄ ከአንድ አንስቶ እስከ አስር የተጻፉ ትዕዛዞች ናቸው። እነዚህ ሲምፕል ትዕዛዝ በፓይተን የሚባል ፕሮግራሚንግ ላንጉጅ ነው፣ በዛ የተጻፈ ኮድ ነው። ሶ ይሄ ስራው ምንድን ነው? ሁለት ቁጥሮችን ይቀበላል ወይም ደግሞ ሁለት ቁጥሮችን ይይዛል። እነዚ ሁለት ቁጥሮችን ደምሮ ውጤቱን ያሳውቀናል። ግልጽ ነው። ሶ ለምሳሌ እዚህ ጋር 1.5 እና 6.3 እንዲደምር ተቀምጧል። ይሄ እንዲደምር ተደርጎ ተቀምጧል። ስለዚህ ራን በምንልበት ሰዓት 1.5 እና 6.3 ማለት 7.8 ነው ብሎ ውጤቱን እዚህ ጋር ያሳየናል ማለት ነው። ልብ በሉ፣ ቁጥሩን እንቀይረው። እዚህ ጋር ለምሳሌ 1000 እና 3 1000 እና 3 አድርገው ራን በሚልበት ሰዓት ድምራቸው 1000 የ1000 እና የ3 ድምሩ 1000 ነው ብሎ ይነግረኛል። ግልጽ ነው። ቁጥሩ እንደፈለገ መቀየር እንችላለን። እንደዚህ ራን አስተውሉልኝ። እነዚህ ኮዶች እነዚህ አንዷ ቦታ ላይ ስህተት ከተገጠመ ስህተት ከተፈጠረ ለምን ነጥብ አትሆንም? ስህተት ከተፈጠረ ያ ነገር ይህን ውጤቱን እዚህ ጋር አናየውም። ባለ ግልጽ ነው። ስለዚህ ለዚህ ነው ፕሮግራም ኮምፒውተር ማለት ፕሮግራሜብል ማሽን ነው ወይንም ደግሞ እንዲህ ነገራቶችን እንዲሰራ ፕሮግራም ኢንስትራክሽን መመሪያዎችን የሚቀበል ነው የምንለው ማለት ነው። ለምሳሌ አሁን እዚች ጋር አንድ ብራኬት አንቺን ብራኬት ላጥፋት፣ እዚህ ጋር ደብል ናቸው፣ እዚህ ጋር ይታያል። እቺን ብራኬት ላጥፋትና ይሄኛውን ማለት ነው እቺን ብራኬት ላጥፋትና የሚሆነው ነገር እስኪ እንይ። አጠፋት አንዷን ብራኬት። ግልጽ ነው። ከዛ ራን ልበለው። ዩ ሲ ሲንታክስ ኤረር፣ ትክክል አይደለም የሆነ ስህተት ተፈጥሯል ብሎ ኢቭን የት ጋር እንደተፈጠረ ራሱ ሊነግረኝ ይችላል። ስትሪንግ ግልጽ ነው። ስለዚህ ልመልስለት፣ መልሼ ጻፍለት ይችል ራን ውጤቱን አመጣል፣ ድምራቸውን አመጣልኝ ማለት ነው። ቁጥሩን አነስ ላድርገው። ይህንን 10 እና 7 ራን 17 ሲምፕል። ለምሳሌ እነዚህ በጣም ተራ ቁጥሮች ናቸው፣ ግን የተሰራው ፕሮግራም የግድ ህጉን ደንቡን ካልጠበቀ አንዲት ነገር ከተሳሳተ ምን እንደሚያደርገው ቶታሊ ያ ነገር እንዳልሆነ አድርጎ እንት ይለናል። አይ ድንገት እንኳን ረስቶ ነው። ለምሳሌ እቺ አንደኛው ብራኬት አይ ረስቶ ነው አላልግለት ምናምን የሚባል ነገር የለም። ሶ ዚስ ኦል አባውት ፕሮግራሚንግ የምንለው ይህንን ይመስላል።
ዛሬ ወደ ቀጥታ ወደ ለዘ ትምርታችን እናልፋለን። እሱም ስለ ኢሜል ነው የሚሆነው። እንግዲህ ስለ ኢሜል ብዙ እንትን ብለናል። ዛሬ ላይ ኢንሻአላህ የተወሰነ እንትን ሪቫይዝ ለማድረግ እንሞክራለን። ኢሜል ኦኬ። እስኪ ስለ ኢሜል እድሉን ልስጥና በተለይ አብዛኞቻችሁ እዚህ ጋር ያላችሁ ያየሁኝ ነው። በደም ተመረን ያለፈው ኦኬ። ሶስት ደቂቃ ልሰጥ እችላለሁ። ኢሜል ምንድነው? ስለ ኢሜል የምታስተውሱ ነገር ምንድነው የሚለው ነገር እስኪ በጽሑፍ ሊሆን ይችላል ማይክ ቢያታችሁ ስለ ኢሜል ይሄን ነገር ተመረናል፣ ኢሜል ማለት ይሄን ነገር መሟላት አለበት የሚለው ነገር ሃይላይት እንታደርጉልኝ ይፈልጋለሁ። ኦኬ ትምህርት 53 ነው ይሄ 53ኛ ትምህርት 53ኛ ትምህርት። ኢሜል ሲባል ምን ነገራቶችን ነው? ምንድነው ኢሜል ራሱ ምንድነው? ኢሜል ሲባል በዋናነት መርሳት የሌለብን አንድ ካራክተር አንዲት ፊደል አለች። እሷስ ምንድናት? ኢሜልስ ከኖርማል ፖስታ ሰርቪስ የሚለየው ነገር ምንድነው? ጥያቄ አበዛ እንዳትሉኝና ኢሜል ምንድነው የሚለው ነሽ። ኢሜል ወርስ ኢሜል ኤሌክትሮኒክ ሜል። ኢሜል ማለት ኤሌክትሮኒክ ሜል ነው። በኢንተርኔት አማካይነት ዳታዎችን የምንለዋወጥበት ማለት ነው። መረጃዎችን ወይም ዳታዎችን ኖርም ለምሳሌ መሐመድ የፖስታ ቤቱ ኢሜል ደግሞ ትራዲሽናል ኢሜል ስም ሀገርና ከተማዎችን ያካተተ ማለት ነው ስንጽፍበት። እሺ ጥሩ ነው ጥሩ ነው። መልሱ ደህና ነው፣ ግን እጅ ሳይወጣ ነው ዝም ብሎ ተተባለው ለደው ተስተካከለ። ኦኬ ጽሑፍ የተሰጡ መልክቶች አሉ። ኤሌክትሮኒክ ፖስታ ማለት ነው ኢሜል ማለት መልእክትን ጥራት በጠበቀ መልኩ ማስተላለፍ የምንችልበት ሜካኒዝም ነው። ኦኬ ፋቲሃ ከላይ መመነች ኤሌክትሮኒክ ፖስታ። ኦኬ ሉላ ሀቢብ ኢንፎርሜሽን ስቶርድ ኦን ኮምፒውተር ዛት ኤክስቼንጅ እናደርጋቸው የምንችላቸው ኢንፎርሜሽኖች በኮምፒውተር ላይ ስቶርድ የሆናቸው ነው። ጥሩ ያው አለ መልእክት ዙ አካባቢ ነው። ፋቲሃ ኢሜል ኦር ኤሌክትሮኒክ ሜል ኤሌክትሮኒክ ሜል በጣም ጥሩ ኤሌክትሮኒክ ሜል። እሺ ቢትዊን ዱ ዩዘርስ ራህማ መልእክት የምንላላክበት ነው። ቆንጆ ኦኬ። ይሄን ያልካልነ የራሳችን የሆነ የግል ፖስታ ቤት የግል ፖስታ እሺ፣ እናስተካክለዋለን። የግል ፖስታ በኖርማል ጊዜ ማለት ነው። ኦኬ ጥሩ ነው። ኢሜል ስንል በምንልበት ሰዓት እንዳላችሁት ዋትስ ኢሜል፣ ኢሜል ምንድነው? ኤሌክትሮኒክ ሜል አስቡት። ፖስታ ሳጥን ቁጥ ፖስታ አንድ ስንላላክ የራሳችን ፖስታ አለ። ኦኬ ይሄኛው ግን ኤሌክትሮኒካሊ ቢላላክን በኮምፒውተር በስልካችን ምናምን የምንላላከው እንጂ ፖስታ ቤት ሄደን እንካላክልኝ ልላከው ምናምን የምንለው አካል አይደለም። ስለዚህ ኢሜል የምንለው አካል ፖስታ ሜሴጅ ነው፣ ግን ኤሌክትሮኒካሊ ሊላክልን ወይም እኛ ልንልከው የምንችለው ሜሴጅ ማለት ነው። ሶ ስቶርድ ኮምፒውተር ዛት ኢስ ኤክስቼንጅ ቢትዊን ቱ ኦር ሞር ዩዘርስ ኦቨር ቴሌኮሙኒኬሽን በቴሌኮሙኒኬሽን አማካኝነት ወይም በኢንተርኔት በሰዎች መካከል በሁለት በሺዎች የሚቆጠሩ ዋትኤቨር መካከል ሊላላክ የሚችል መረጃ ነው። ያም ስቶርድ የሚሆነው ኮምፒውተር ሲስተም ላይ ነው። አማርኛ ትርጉሟ እችን ላይ ትይዙኛላችሁ። በኮምፒውተር ሊቀመጥ የሚችል መረጃ ሆኖ በኢንተርኔት አማካኝነት ሊላላክ የሚችል የሚል መንገድ ነው መረጃ ነው ብለን በ
በአማርኛው ልንተረጉሞች አለን። እችን ፖዝ አድርጉና ጻፍ አድርጋችሁ ያዙልኝ። በተለይ በተለይ አዲሶች ኦኬ ጉድ ኮምፒውተር እናድርገው። ሁለቱ ኖርማል ፖስታንና ኢሜልን። ኖርማል ፖስታ ላይ ሙሉ አድራሻ ያስፈልገናል፣ ሀገሩን፣ ከተማውን፣ አካባቢያችንን፣ የስትሬት አድሬስ ወይም ደግሞ የቤት ቁጥር ምናምን ነገሮች በሙሉ ሊስት መደረግ መቻል አለባቸው። የምንልከው ፖስታ እነዚህን አድራሻዎች ምን ማድረግ አለበት? ኢንክሉድ ማድረግ መቻል አለበት። በጣም ጥሩ። ያው ሌሎችም አሉ፣ ስልክ ቁጥር ምናምን ሊዝም ይችላል። ከሰርቪስ ከንትኑ ከሰርቪስ ፕሮቫይደሩ ሊለያይ ይችላል። ዲፔንድስ ኦን ኤኒሃው 3 4 5 መረጃዎች አድራሻዎች ሊያካትት ግድ ነው። ኢሜል ለምንመጣበት ሰዓት ግን አንድ መስመር ያልሞላ ኢሜል አድሬስ ነው ሊሆን የሚችል። ግን አንድ መስመር ወይም ግማሽ መስመር ያልሞላ ሆኖ የኢሜል ሰርቪስን ህግና ደም ያሟላ መሆን መቻል አለበት። ምክንያቱም አንድ ኢሜል አድሬስ ኢንተርናሽናሊ ዩኒክ ነው የሚሆነው። ዩኒክ ያ ብቻ አይደለም፣ እቺን ምልክት የግድ መያዝ መቻል አለበት። እቺን ምልክት አት የምትባለው ምልክት አንድ ኢሜል መያዝ መቻል። እቺን ምልክት ካልያዘ ያ ኢሜል አንድ መስፈርት አሟልቷል ኢሜል ሊሆን አይችልም። በቃ ልክ አይተን እቺ ምልክት ከሌለች ኖ ይሄ ኢሜል አይደለም ብለን እዛው ጋር እናቆም እንችላለን። ሶ ኢሜል ልንሰጥ እንችላለን፣ ልንቀበል እንችላለን። ኦኬ አይተን ልክ እቺ ምልክት ከሌለችበት ኖ ይሄ ኢሜል ትክክል አይደለም ብለን እዛው ጋር ልንመለስ እንችላለን። ሶ ሲምፕሊ ይሄን በምናይበት ሰዓት ይሄ አንድ ኢሜል ነው። ይሰራል አይሰራም ሌላ ጉዳይ ነው፣ ግን ቢያንስ አት የምትለዋ ምልክት አለችበት። ኦኬ ከዚህ በኋላ አት ጂሜል ዶት ኮም ነው ምናምን፣ ዝርዝሩን ወደፊት የምናገርበት ነገር ይሆናል። አሁን ላይ ግን አት የምትለዋን ነገር መያዝ መቻል አለበት። ሌላው የራሱ ይሄ ኢሜል የምንለው ነገር የራሱ ህግና ደንብ አለው ብለናል። ኦኬ ሰርቪስ ፕሮቫይደሩ ለምሳሌ ከኢሜላችን ክሬት የምናደርገው እኛ በጂሜል ነው፣ በያሆ ነው፣ በሆትሜል ነው። እነዚህ ሁሉ ኢሜል ሰርቪስ ፕሮቫይደሮች ናቸው። ላይክ ምን እንደሚባለው የኮሚኒኬሽን ሰርቪስ እንደሚሰጡት ማለት ነው። ለምሳሌ እኛ ኢትዮጵያ ቴሌኮሙኒኬሽን ሰርቪስ የሚሰጠው ማን ነው? ኢትዮ ቴሌኮም ነው። አንድ ብቻ ነው አይደል? ልክ እንደ ኢትዮ ቴሌኮም ሰርቪስ የሚሰጥ ሌላ ቢኖር ሁለት ሶስት ቢኖሩና ግልጽ ነው። እነዛ ደግሞ ልክ ኢሜል ሰርቪስ ሰፖርት የሚያደርጉ ከሆነ ልክ እነሱ የነሱ የራሳቸው ህግና ደንብ አላቸው። ሲምፕል ኤግዛምፕል ከኢትዮ ቴሌኮም ሲም ካርድ በምንገዛበት ሰዓት የራሱ ህግና ደንብ አለው። ኦኬ ከሌላ ሀገርም ሂደን አንድ ሲም ካርድ በምንገዛበት ሰዓት ያ ሲም ካርድ የገዛንበት የራሱ ህግና ደንብ አለው። ጀስት ላይክ ዳት ኢሜልም እኛ ክሬት የምናደርግበት ካምፓኒ ኢሜል እኛ ክሬት የምናደርግበት ሰርቪስ ፕሮቫይደር የራሱ ህግና ደንብ አለው። ያንን ህግና ደንቡን ያሟላ ኢንተርናሽናል ሪኮግናይዝድ ሊደረግ የሚችል ክሬት እናደርጋለን ማለት ነው። ግን ሁሎችንም አንድ የሚያደርጋቸው ነገር ቅድም እንዳልነው ይችን ምልክት የያዘ መሆን መቻል አለበት። ዋት ኤቨር ኢሜል አድሬስ ከየትም ይምጣ ከየትም ይችን አት የምትለውን ኢንክሉድ ካላደረገ ያ ነገር ኢሜል ሊሆን አይችልም ነው። ይሄ ትራዲሽናል ኢሜል፣ ይሄ ደግሞ ኤሌክትሮኒክ ኢሜል የምንለው ነው። ኦኬ ሌላው እነዚህ ትራዲሽናል ኢሜል እና ኤሌክትሮኒክ ኢሜል፣ ኖርማል ፖስታ ቤት የምንልከው ሜሴጆች ቢያንስ ሚኒመም በሰዓት ሊፈጅ ይችላል። በሰዓት ሊፈጅ ይችላል ከአንድ ቦታ ወደ አንድ ቦታ እስኪሄድ ማለት ነው። ኦኬ እናሳነሰው ካልን በደቂቃዎች እንበል። ኦኬ በጣም ፈጣን ከሆነ ማለት ነው። ኢሜል ላይ ከሆነ ግን ኢሜል ላይ ዊዝን ዋን ሚኒት ኦር ሌስ ዛን ከአንድ ደቂቃ ባነሰ ፍጥነት ኢሜሉ ከጫፍ እስከ ጫፍ ከኢትዮጵያ የት እንበል አሜሪካ፣ ሳውዲ ኦር ካናዳ ዋት ኤቨር የትም ይሁን የትም በደቂቃው ሲደርስ አስፋር አስ ልክ ኢንተርኔት ኮኔክሽን እስካለ ድረስ ማለት ነው። ሶ ኢንተርኔት ኮኔክሽን እስካለ ድረስ በደቂቃዎች ውስጥ ከየትም ላክ ነው በደቂቃው የምንፈልገው ፋይል ሊደርስ ይችላል። ስለዚህ
it is too much fast. No. Okay. Email advantage. Menamen ilan. Basic structure. Aunem. Email one structure. Men mem salal lebet. Email nagar no. Aunem salal lebena. Nazi. Chi. At met bal nagar. Nyaga izge yenya samal. Kaza wal chi at milket knowledge. Kaza company wal. Okay. A company well known. Is it a city on a chillard? Okay. It is city on a chillard. You get the company on a chillard do. Whatever. Whatever. Is a company with some name you know? Ziga before Atalich? Ziga de Gmo? Mendeno? Yen yasem. Email you on Yemen Feligo Nagar? Sim al Lem Sally. Simple example is Zigaman Nagar Mendeno? AAA BBB. BBCC. Yes, I'm one of my letter. Lazina. At itchy. Gmail.com. Ihen your mallet company, you mallet. Nyakris address. Lazzy. Ihe email address. The Gmail company under the Gmail's company circulated at the regano. So at Mittelo Milkit is one. Samu AAA BBCC. Yet a valet. The Gmail company was. Created the email al so Ihenager, yeah, and ya email in Hugna Maserat, the Gmail sir, Amwal Talbin Nunichal. Gin, the quotation as well. Here email, you saw a salamida would then get them simple and sample list on Huguna, my Amwalda, Brenji, and then AABBB, CCM email al layelem, I don't create a genial book. Gin, the sample, yand the email structure is well, alias a million picture. Damascus yet a more current amount. Good so? Okay. Mersat Hill Lebanon email creates another argument to know. Okay. Dalpachu Samachin email Milan Minfetro, Vinyas email Fidelatin, Utrochin, Lizichel. Hey, the quotation as well. Look in the company who cannot be honored, and then do company, quarter life at the chiller, and then do the more fidel at the charity chiller, and then do the more dot, net event, underscore, email, defect the chiller, and then the more life at the chiller. Yes, no? Yeah, who cannot be bacho, and then who know, if my child no argument know, Badu Bota mask met I chal. Whatever. Maninium service provider, email creation under the basal. Bado bota space I fetter learn. I don't know. Mino Yimifaguanu, Alata. Niscount is come back on us. Bado bota, Lemsale A B space argo D at Gmail Ndezi. Email email address, element space email address, I fetter. Email email address, email space I fetter. So service provider, which Muradu. Gmail and Outlook and Yahoo, Yelchumag. Yes, sir? Does it? The email and Tinlai, Lifeline, Nazinagaratuch, Menmar the Machal Lepacho, one nanet, value Massa of Machal Lepacho, Emilna. I think itchy classwork to one and ask is you, Melissa. Take an email address in Yano, in an and Nevero, Andenya, Uletenya, Sostenya. Email address and structure Yamwala Madison Yamwala, the Kirinya, your own email merit class work. No, so flame is a pichala merchant and Madison and the source. Tikrinya email. Okay, and Fatiha and Lula and Nowlet, Rahman and Nowlet, Zemzem and Fatiha and Nowlet, the others, and they. It's in Yaland, the Inkle for Serum and Denner, which is a goddamn Kalanaga Ibrahim and Nowlet Lamas, which is a salted and put in Yan. And now that A and B is Halim. Okay. Hello, Yalku Abdul Kader. And now that goes. And now that
አይ ቀላል ነው ወይስ ገብታችኋል ማለት ነው? ማሻአላ ኦኬ ሶ ኢትስ ኦብቪየስ ይሄ ማይሆኑ ለምንድን ነው? እዚህ ጋር ስፔስ አለ፣ እዚህ ጋር ስፔስ አለ። ኢሜል ላይ ስፔስ አይደረግም፣ ኢሜል ላይ ስፔስ አይገባም። ስለዚህ በጣም እየፈተንኩ ነው አውቃለሁ። ነባሮች ስለሆናችሁ ነው። ኦኬ በነገራችን ላይ ኢንሻአላህ ከሚቀጥለው አንድ እንትን ነቀረ በዛ በኋላ ወደ ኖርማል ክላሳችን እንመለሳለን። ኦኬ ሃው ቱ ክሪኤት ኢሜል፣ ኢሜሎች እንዴት እንፍጠር ነው። ኢሜል እንዴት አድርገን እንፍጠር? ኦኬ ወደዛ አፈጣጠር ላይ ክሬት አደራረጉ ላይ እንገባለን። መሰረታዊ ኢሜል አጠቃቀሞች ሚለናል። እንግዲህ አይ ቲንክ ክሬት አደራረጉንም አይተናል፣ ወይም ደግሞ ጃምፕ ተደርጎ ነው እዚህ ጋር። ስለዚህ አንድ ሌስን አለች ከዚህ ጋር የምትከታተሏት በተለይ አዲሶቹ። ሶ መሰረታዊ ከገባን በኋላ አንድ ኢሜል ሊይዝ የሚችለው ነገር ምንድነው? ኢንቦክስ የሚባል ነገር አለ። ያ ኢንቦክስ የተላከልን መልእክቶች የተላኩልንን መልእክቶች የምናገኝበት ሜካኒዝም ነው። ኦኬ እንደዚህ ማለት ነው። እቺ ይሄ የተላኩልንን ኢሜሎች የምናገኝበት ነው። ኮምፖዝ ደግሞ የሚባል ነገር አለ። ኮምፖዝ ይሄ ምን ለማለት ነው? ኒው በተን ሊል ይችላል፣ አይታወቅም። ኮምፖዝ ወይም ደግሞ ኒው በተን ቶታሊ ጥቅሙ ምንድን ነው? አዲስ ኢሜል ለመላክ ማለት ነው። አዲስ ኢሜል ለመላክ የምንጠቀምበት ስቴፕ ነው። ኦኬ ልክ ኮምፖዝ በምንበት ሰዓት እንደዚህ አይነት ሜሴጅ ይመጣልናል። ኒው ሜሴጅ ዘን እዚህ ጋር የምንልክለት ሰው አድራሻ እናስገባለን። እዚህ ጋር መልእክቱን እንጽፋለን፣ ርዕሱን እንጽፋለን፣ የመልእክታችንን ርዕስ። ከዛ እዚህ ጋር ደግሞ ዋናው መልእክታችንን እንጽፋለን፣ ዋና መልእክታችንን እንጽፋለን። እርግጠኛ ነኝ እዚህ ጋር ሰፋ ያለ ኤክሰርሳይዝ ሰርተን ነው ያለፍ ነው። ሶ ተቀባይ የሚላክለት ኢሜል አድራሻ፣ ሰብጀክቱ የኢሜሉ ርዕስ ማለት ነው። አይ እነሱን እናደርግና እናስገባለን ማለት ነው። ሌላው አንድ ስፓም እና ጀንክ ፎልደሮች አሉ። በአጠቃላይ እነዚህ ፎልደሮች ናቸው። ኢንቦክስ እነሱን ክሊር ባረግ ደስ ይለኛል። እዚህ ጋር ኢንቦክስ ስታር ደስኑ ምናምን ይልና የሚጠቅሳቸው ፎልደሮች አሉ። ሴንት ምናምን እነዚህ። ከዛ ውስጥ አንድ ስፓም የምትባል ፎልደር አለች እና ትራሽ እኛ ዲሊት ያደረግነው ፋይሎች የሚቀመጡበት ቦታ ነው። ሜይ ቢ በሚቀጥለው ሴሽን ላይ ወይም ደግሞ ስለ ኢሜል አድቫንስ የምንመለበሳት ብዙ እናያለን። ስፓም ግን ስፓም በሰርቪስ ፕሮቫይደሩ ያ ወደኛ የተላከልን ኢሜል ግልጽ ነው። ያንን ኢሜል ቫይረስ ኮንቴንት አለው ብሎ የሚገምት ከሆነ ወይም ደግሞ ሌላ ምክንያቶችን ኮንሲደር የሚያደርግ ከሆነ ያንን ኢሜል እዚህ ያስገባልናል። ስፓም ግልጽ ነው። ቫይረስ አይደለም ግን እኛ የምንጠቀምበት ቫይረስ ኮንቴንት ከሆነ አንደኛ ሰው ሊገባ ይችላል። ሁለተኛ እኛ የምንጠቀምበት ሰርቪስ ፕሮቫይደር ለምሳሌ ኢቲሲ እናስብ። በኢቲሲ ስር ስለሆነ ከሆነ የምንጠቀመው ኢሜል ሰርቪሳችን የምናገኘ በዛ ስር ከሆነ እና የሆነ ኢሜል ሲመጣልን ያ ኢሜል ቫይረስ ኮንቴንት አለው አታክ የሆነ ያበላሽበት ይችላል ብሎ የሚገምት ከሆነ ኢንጂኑ ማለት ነው ያን ኢሜል ያንን መልእክት ወደዚህ ፎልደር ያስገባብናል ማለት ነው። ስፓም ነው እና እኛ ማኑዋል እናየዋለን። ላኪውን ሰውዬ ትረስት የምናደርገው ከሆነ የምንፈልገው የምናውቀው ከሆነ ቫይረስ ኮንቴንት የለውም ንጹህ መልእክት ነው ብለን የምናስብ ከሆነ ኖርማሊ ከዛ ሙቭ አድርገን እናወጣዋል እና ወደ ኖርማል ኢንቦክሳችን እናስገባዋለን ማለት ነው። ትራሽ እኛ ጠፋ ናቸው አውቀንም ቢሆን ሳናቀው ዲሊት የምናደርጋቸው ፋይሎች አውቶማቲካሊ ትራሽ ፎልደር ውስጥ ይቀመጣሉ። ልክ በኮምፒውተር ላይ ዴስክቶፕ ላይ ወይም ደግሞ ሪሳይክል የሚባለው ማለት ነው። ዘን ትራሽ ውስጥ ካደረግናቸው በኋላ እኛ ስንፈልግ ከዛ ውስጥ ገብተን ኤምፒቲ ቶታሊ ማጥፋት ፐርማኔንትሊ ማጥፋት እንችላለን፣ ወይንም ሪከቨር አድርገን ወደ
ቦታቸው እንዲመለሱ ማድረግ እንችላለን ማለት ነው። ሶ እንደዚህ አድርገን ኢሜይላችንን ጋር መጠቀም እንችላለን። ምንሰራ ጥያቄ ካላችሁ ያው እነዚህ ኤክሰርሳይዞች አሉ። ትምህርት ስትከታተሉ ኦንላይን ላይ ልታገኛችሁ ትችላላችሁ። ለማንኛውም አሁን እዚህ ላይቭ ለካላችሁ ተማሪዎች ጋር ጥያቄ ካለ ልቀበል ዝግጁ ነኝ። ካልሆነ በዚሁ የዛሬ ሴሽን ልጨርስ እወዳለሁ። ያው ስለ ኢሜል አልሐምዱሊላህ ጎግል አስ ስለ ኢሜል አይ ቲንክ ተሰና እንክል ሪቫይዝ ለማድረግ የመከርኩ መስኛ አይ ኖ የፈጥኝ ያለውኝ ይሄ ሪቪዥን ነው። ሶስት ቪዲዮዎች አሉ። እነሱን ያንዳንዱን ቪዲዮዎችን በተለይ አዲሶች ረጋ ብለን ማዳመጥ ግድ ሊለን ይችላል። ከተም እዚህ ጋር ያው እንትን ስለሆነ ነካ ነካ ማድረግ አከል ስለሆነ እንደመፈጠንኩኝ አጣለሁ። ጥያቄ if you have any question you are welcome ጥያቄ ካላችሁ ጥያቄ ያቀን እንጀሩ ግልጽ ነው ማለት ነው። ግልጽ ነው አንድ ቁጥር ግልጽ አይደለም 00 የቴሌግራም ሊንክ ይላክልን እንዴ? ቴሌግራም ያልገባ ተማሪ አለ? ኢብራሂም ኢብራሂም ያው የቀለልከው ወጭ አለበት ኢብራሂም። እሺ ቴሌግራም ሊንክ እስኪ ላኩልን ቻቱ ላይ። ሉላ አብዱ እኔ እኮ ስሙ አዲስ ነውብኝ። እሺ አዲስ ነኝ። ስለዚህ ሉላ እንትኑ ጋር ላኩልን እዚህ ቴሌግራም ሊንኮችን ቻቱ ላይ ላኩልን ባርከላችሁ። ኦኬ ስለዚህ የሚቀጥለው ክላስ ላይ አላህ ካለ ቴስት ይኖራል። ቴስት ዋናነት ታርጌት ያደረገው አዲሶችን ቢሆንም ምን አዲስ አበዛ እንዳትሉ ብቻ ሁላችንም ቴስቱን እንወስዳለን። ኦኬ ሜቢ የተወሰነ ጥያቄዎችን አብዴት ሊደረግ ይችላል። ሁላችንም እንሞክረው ሪቴስት ራሳችን ሪቴስት እናድርግ። ተማም ከዛ በኋላ የሚቀጥለው ከዳግ ጀምረን ኖርማሊ ወደ ኖርማል ትምህርታችን እንገባለን። ትንሽ እንትን የሚለው ስለ ኢሜል ነበረ። ክሬት አድራረጉን ኢሜልን ክሬት አድራረጉ ላይ ምናምን ነው እሱ ጋራ ፕሊስ ቪዲዮውን እናያቸውና እዛ ጋር አይተን ጥያቄዎች ካሉ በቴሌግራሙ ላይ አቴንታይ መጠየቅ ይቻላል። ለመለስ እንሞክራለን ኢንሻአላህ። ሶ ከዚህ በኋላ ሁላችንም እንደ አዲስ ማለት ቀጣይ ሴሽናል አንድ PDF ጨርሰናል። ቀጣይ PDFው ቁጥር 1 ለጀመርነውን ትንሽ ነው አፕዴት አድርጎ ቁጥር 2 ላይ እንትን የሚለው ቁጥር 1 ጨርሰናል። ኦኬ ቁጥር 2 ላይ ትንሽ ነው ለውጥ ያለው ከቶም አካዳሚክ ሌቨል ስለሆነ አንድ ጊዜ ሁሉንም ዳምፕ አርጎ አያልፍም። በአንደኛው ግሬድ 1 ላይ ትንሽ ነገር አስተምራል። ግሬድ 2 ላይ ትንሽ ጨመር አድርጋል። ግሬድ 3 ላይ ትንሽ ጨመር አድርጋል። ስለዚህ እዛ ላይ ስለምንቀጥል አዲሶቹም ብዙ አልፎናል ምናምን ብለን እንትን እንዳንን ነቅተን ለመከታተል እንሞክር መድረስ እንቻለን። በአንዳነት እንትን የሚያስብለው ነገር በተለይ ስለ ኢሜል የነበረው ነገር ነበረ። እሱን ኦልሞስት ነካ ነካ አድርገናል። እናንተም ብዙ አይታችሁ አብረን ተስፋ እናደርጋለን። ከዚህ በኋላ እንሻላ ሁላችንም ሆሪዞንታሊ መሄድ እንሻለን የሚል ሐሳብ አለኝ። እንግዲህ ለዛሬ ያለን ይሄ ነው። ለሚቀጥለው ክላስ እንገናኝ። ደህና ሁኑ። ሰላም አለይኩም ወራህመቱላሂ ወበረካቱ።